በዚህ የሬዲዮ ፕሮግራም እንደዚህ ብዬ ተናግሬ አላቅም። ታሪኩን ማካፈል ሰዎችን ማስተማር ነው ያስተራቀ የሬዲዮ ፕሮግራም አላማ። አሁን ግን ላንተ መድረስ ነው። ይሄንን ፕሮግራም የሚሰሙ የጤና ገዛ ያስፈልጋል። አሁን ያለህበት ሁኔታ በአጠቃላይ ጥሩ አይደለም። ሙሉ ታሪኩን እናነሳለን። ሰዎች ግን ይሄንን ፕሮግራም የሚሰሙ ሰዎች አለን የሚሉ ሰዎች፣ ሰውነን የሚሉ ሰዎች፣ ምክንያቱም ማን እንደሚሰማን ስለማናቅ ላንተ እንዲደርሱ ልጭምር ነው ሙሉ ታሪክህን በዚሁ በቀጥታ ስርጭት እናስተላልፈው። ዳዊት አስታራቂ፣ አሁንም ይሄንን ለማድረግ ይቅር ለማለት የበደለህን ሰው በልጅነትህን ያጨለመውን ሰው በሰው ልጅ ላይ ይደረጋል ተብሎ ከመታሰቡ አረመኔያዊ ድርጊቶች አንዱ ብቻኛው የሆነውን ነገር ፈጽሞብኛል ብለህ መታመነውን ሰው ይቅርታ አድርገህለታል ማለት ነው። ማውራቁ መደፈር ስለ እንዲ ከለ በአንድ ለሊት ውስጥ እስከ 6 ጊዜ እስከ 5 ጊዜ የነበረው ቀላል አይደለም። አስታራቂ ይህን ታሪክ ደግሞ እግዚአብሔር በሚያቀው ከእናንተ ውጪ ለማንም ነገር ያላቀ በቃ ይቅርበላቸው ነው ብለው ሁሉ በቃ በድሏል አጥፍቷል። እናልባት በስተት ነው ህይወት ላይ እንደዛ ሲያረግብኝ የነበረው ውስጤ ይቅርታ ነበር። አስታራቂ እስኪ እንመለሳለን። በጣም ብዙ ሰዎች ይደውሉልናል ብዬ ተስፋ አድርጋለሁ። በጣም ብዙ ሰዎች ካንተ ጋር እንዲሆኑ እንዲያግዙ እንዲረዱ እንዲደግፉ እንዲያነሱ ሰው የመሆናችን ትርጉም ሰው የመሆናችን ምስጢር የወደቀውን እጃችንን ዘርግተን እንድናነሳ ስለሆነ እንድንደግፍ ስለሆነ በዚህ ሁሉ ህመም ውስጥ ሆነ በዚህ ሁሉ ስቃይ ውስጥ ሆነ አሁንም ተስፋ አለ። አሁንም ስለ ትውልድ ታስባለህ። አንተ ላይ የደረሰውን በደል ውጠ ቺለ ከመም ጋር እየታገልክ ለልጅህ ቂም ላለማውረስ ለልጅህ ስቃይ ላለማውረስ ልጅህን ደህና አድርገህ ለማሳደግ አሁንም እዛ እምነት ውስጥ ነው ያለኸው። ይሄ ምናልባት ከብዙ ወንዶች ከብዙ አባቶች ከብዙ ልጅ ከሚያሳድጉ ሰዎች ያጣነው ነገር ነው። ልጅ ወለደ ሰው ነው ባንተ ላይ ጥቃት ያደረሰው። ቀድሞ ለት ልጅ አንተ ለልጅህ ይሄ ነገር እንዳይገጥመው ነው መከራ ያያየህ ያለኸው። በጣም ጀግና ሚስት አለች ልጅነቷን እየሰጠች እንግዲህ 12ኛ ክፍል ተፈታኝ ከነበረች ከዛሬ 5 አመት በፊት አሁን ገና 20 ቤት ያለች ልጅ ናት። ያ 23 አመት ወጣት ልጅ ናት። በዚህ ትግል ውስጥ ናችሁ ያላችሁት። በራችሁን ዘግታችሁ ነው የምታለቅሱትና ለዚህ ቤት ሰብ መድረስ ስለሚያስፈልግ ነው። አስታራቂ እግዚአብሔር በእናንተ ውስጥ አድሮ ደግሞ የኔንም ችግር ይሰማል ብዬ ስላመንኩኝ ነው ላይ በህይወት ዘመኔ ሶፊት አልቅሽ ያላቀ በህይወት ዘመኔ ይህን ችግር የተናገር ያላቀ። አስታራቂ ከ9 እስከ 15 አመቴ የግብረሰዶም ጥቃት ደርሶብኛል። አሁን በስትሮክ ምክንያት ግማሽ አካሌ አልታዘዛለኝ። የ4 አመት ልጄ የኔ እጣፋንታ እንደገጥመው ታደጉኝ የሚል የ28 አመት እጅግ በጣም ወጣት የሆነ እንግዳ ባለ ታሪክ ጋብዤላችኋለሁ። ምንድነው የተፈጠረው? ምን ተሰኖት ይልማነኝ ሙሉ ታሪኩን ከአስታራቂ የሬዲዮ ፕሮግራም ታደምጣላችሁ። ዳዊት ነው የሚባለው። ዳዊት እንኳን ደህና መጣ። እንኳን ደህና ቆያችሁ። በጣም ወጣት፣ በጣም ቆንጆ፣ ሚገርም አቅምና ጉልበት ያለህ ወጣት ልጅ ነህ። ቢሮ በነበረን ከአስታራቂ ሬዲዮ ፕሮግራም አማካሪ ከአዲሱ ጋር ጊዜ አሳልፋችኋል። አስተራቂ ቢሮ መጣሃል። ስትሮክ ነው? ስትሮክ ነው። ግማሽ ኮነኝ ታ ካይኔ ጀምሮ አግሬጂ አይታዘዝልኝ። አዎ ይሄ ቀኝ ሳይድ ያለው በቀኝ ሳይድ እግርህም ልክ እንደዛው አንድ አይኔም እንደዛው እዛ አይታየኝ። የአራት አመት ልጅ አለ። ባለትዳር ነው? ባለትዳር። ስለ ግጥም ነገር ነው ዛሬ በቀጥታ ስርጭት ምናወራው። ከ9 እስከ 15 አመት የግብረ ሰዶም ጥቃት ደርሶብኛል። አሁን በስትሮክ ምክንያት ግማሽ አካሌ አልታዘዛለኝ። የአራት አመት ልጄ የእኔ እጣፋንታ እንዳይደርሰው ታደጉኝ ብለ ነው እዚህ ስቱዲዮ ዋናው የተገናኘንበት አላማ በዚህ ምክንያት ነው። ይሄንን ለብዙ ሰዎች ታሪክ አስተማሪ ነው። ለብዙ ሰዎች በቃ ለብዙዎቻችን በኢትዮጵያ ውስጥም ከኢትዮጵያ ውጭ ያሉ ሰዎች ከዚህ ታሪክ እንደሚያተርፉ እንደሚማሩበት ተስፋ አደርጋለሁ። ካንተ ጥንካሬ፣ ካንተ ጽናት፣ ካንተ ጉልበት፣ ካንተ አቅም፣ ካንተ ስብዕና ብዙ ነገር ይማራሉ ብዬ ተስፋ አደርጋለሁ። ያስታራቂ ሬዲዮ ፕሮግራም አድማጮች ግን እንዲማሩበት ብቻ ሳይሆን ላንተ እንዲደርሱልህም ጭምር ነው ይሄን ፕሮግራም መሰራው። በዚህ የሬዲዮ ፕሮግራም እንደዚህ ብዬ ተናግሬ አላቅም።
ታሪኩን ማካፈል ሰዎችን ማስተማር ነው ያስተራቀ ሬዲዮ ፕሮግራም አላማ። አሁን ግን ላንተ መድረስ ነው። ይሄንን ፕሮግራም የሚሰሙ ያንተን የስልክ የእጅ ስልክ መጨረሻ ላይ ሰጣለሁኝ። የጤና ገዛ ያስፈልጋል። አሁን ያለህበት ሁኔታ በአጠቃላይ ጥሩ አይደለም። ሙሉ ታሪኩን እናነሳለን። ሰዎች ግን ይሄንን ፕሮግራም የሚሰሙ ሰዎች አለን የሚሉ ሰዎች ሰውነን የሚሉ ሰዎች ምክንያቱም ማን እንደሚሰማን ስለማናቅ ላንተ እንዲደርሱ ልጭምር ነው ሙሉ ታሪክህን በዚሁ በቀጥታ ስርጭት እናስተላልፈው። ዳዊት ከዘጠኝ እስከ 15 አመቴ የግብረ ሰዶም ጥቃት ደርሶብኛል። በስትሮክ ምክንያት ግማሽ አካሌ አልታዘዝ ብሎኝ የአራት አመት ልጅ የኔ ጣፋንታ እንዳይደርሰው ታደጉኝ። አንተ ገና 28 አመት ነው። እስኪ ስላስተዳደግህ በተለይ ይሄ ጥቃት ብዙ ጊዜ ታፍኖ ነው የሚቀረው ቤት ውስጥ ለማንም አይነገርም። ለቤተሰብ አንናገርም። ለድጋፍ ለሚሰጡን ለህግ ማካላት አንናገርም። በቃ እፍን ተደርጎ ተሸፋፍኖ የገዛ ቤተሰብ ሳይቀር ዝም ብል ነው የሚለው። ብትናገር እንኳን የነበርንበት ሁኔታ እንደዛ ነው። አሁን የተወሰኑ መሻሻሎች ቢኖሩም ማለት ነው ተደብቆ ነው በተለይ በቤተሰብ በዘመድ በራስ ሰው ከሆነ ተደብቆ የሚቀር ነገር ነው። ምንድን ነው የደረሰብህ? ምን ነበር ህመሙ? እስኪ ከ9 እስከ 15 አመት የደረሰብኝ ያልከውን ጥቃት እስኪ ስለሱ እናውራ። ያው ይሄ ነገር ወደ ልጅነት ይመለሳል። ወደ ኋላ ሄዳል። የተወለድኩት ድሬዳዋ ከተማ ነው። እናቴ ድሬዳዋ ውስጥ በንግድ ነበረ የምታኖረን። እኔና አንድ ታላቅ በጣም በእድሜ በጣም ትበልጠኝ እህት አለች። እዛ ድሬዳዋ ነበርን እና ወደ 97 95 ድሬዳዋ ውስጥ ከፍተኛ የጎርፍ አደጋ ነበርና ሁለቱንም ያጣዋቸው በጎርፍ አደጋ ነው። ቤተሰቦቼ ማንና እናትና አባቴ ሞቱት በጎርፍ። ድሬዳዋ ውስጥ ከፍተኛ ጎርፍ አለና በጎርፍ አደጋ ነው የሞቱት። እና እኔ እናቴ ግን ተርፈናል። ጎርፉ ወስዶን ነበረ ግን ተርፈናል። እኛ ጎረቤት ነው ያሳደገን። ያው ጎረቤት ላይ ነው ያደግኩትኝ። እህቴም በሰዓቱ እድሜው ከፍ ብሎ ስለነበረ ትዳር ይዛ ወደ አዲስ አበባ መጣች። በዛን ሰዓት እኔ 7 ዓመት ልጅ ምናምን ነበርኩኝ። እሷ ወደዚህ አዲስ አበባ ግብታ መጣች እና እስከ 8 ዓመቴ ምናምን እሷ 1 ዓመት እዚህ እስክትቋቋም ጠብቀኝ፣ 1 ዓመት ትዳሩን ይዤ እስክቋቋም እዛ ጎረቤት የሚያሳድጉን ጋር ታገሴ ብላ ብር እየላከች ምናምን ቆየውኝ። ወደ 8 ዓመት ምናምን ሲሞላኝ እዚህ አዲስ አበባ ቤት ስለገዛች እኔ ጋር ኑር ብላ ወደዚህ አመጣችኝ። ያው እዚህ ነው የሚጀምረው ይሄ ታሪክ። እንግዲህ እህቴ ባለቤት በጣም መጠጥ ይጠጣል፣ አምሽቶም ነው የሚገባው ወደ ቤት። ስለዚህ እኔ ለብቻ አንድ ክፍል ተሰጣኝ ነበረ እንድተኛባት ምናምን፣ ያው ማጥናትም ካለብኝ እንዳጠና ምናምን። ስለዚህ ጠጥቶ ሲገባ የሚረብሻት ስለሚሳደብ ምናምን አትከፍትለትም የውስጡን የሳሎናቸውን በር፣ ግቢ ይገባል። ስለዚህ ያለው አማራጭ እኔ የተኛውበት ክፍል ገብተው መተኛት ነው። እነዚያ ጊዜያቶች ለእኔ ከባድ ነበሩ። የዘጠኝ አመት ልጅ ምናምን እያለው ነው እሱ ትልቅ ስልጣን ያለው ሰው ስለሆነ የመሳሪያ ምናምን ይህ ስለነበረ ያው ልጅ ስለነበርኩ ፈራለሁኝ። አድርግ የተባልኩትን ነው የማደርገው። ይህን ችግሬን ማውጥቼ ለእሷ እንዳልናገር ያው እሷን በእሱ ቁጥጥር ውስጥ ነች፣ ሌላ ንግድ ምናምን ስለማትሰራ። ሁለተኛ ነገር ደግሞ ትዳራቸውን ላለማፍረስ እኔ መሄጃ ስለሌለኝ ያው ቤተሰብን በጎርፍ አደጋ አጥቻቸዋለሁ። አክስት አጎት ምናምን የሚባል እኔ አላቅም ቤተሰብ ጭራሽ። ስለዚህ አማራጭ ስላልነበረኝ ያው እየተቋቋምኩት እስከ 15-16 ዓመቴ ድረስ ቆየውኝ በዛ ሁኔታ ውስጥ። በቃ 16 አካባቢ ስደርስ ግን ሽንት ቤትም መቀመጥም መንቀሳቀስም ብዙ ምግብ ከበላውም ያው መቆጣጠር ስለማንችል ከትምህርት ቤት ራሴን አገለልኩኝ። ከትምህርት ታውቁ አቋረጥኩኝ። ትምህርት ቤትን በስርዓት መከታተል ስለማልችል ትምህርቴን አቋረጥኩ፣ ቤት ተቀመጥኩኝ። እነዛ ጊዜያቶች ደግሞ የባሰ እየከፉ መጡ። ስለዚህ ስቃይ እየበዛ ስለመጣ ለእህቴ መናገር ነበረብኝ። እንደዚህ የሆነ ነው ብዬ መናገር ስለነበረብኝ እኔ እሱ እንደ በፊቱ መጥቶ እኔ ጋ ሲተኛ እኔ ክፍላስ ውስጥ ሲገባ ምናምን ማመጽ ጀመርኩኝ። እምቢ ማለት እድሜም ወደ ጉርምስና ስለተጠጋ
በቃ ለእቲ ይነግራታል ብሎ ስለሰጋ ሰርግ ሄደው ሲመጡ ወርቅ ጌጣጌጥ አርጋ ነበርና ያው ለልካ ካስቀመጠችበት እኔ የምተኛበት ክፍል ውስጥ አንተተው ደበቀው እና ወርቅ ጠፋ ተብሎ ፍለጋ ተጀመረ ቤት ውስጥ ምንም አቆ ነገር የለም ያው ሲፈልግ ነው ቤት ውስጥ ተገኘ እቴ መቃ ሌባ ነው ምንም ብላ ከቤት አባረረች የጎዳን ህይወት እዛ ተጀመረ ማለት ሳልነግራት ወጣሁኝ ያው ማቃቸውም ሰዎች ምናምን ለአንድ ለሁለት ወር ምናምን ያው እዛ አካባቢ ይረዱኝ ምናምን በጣም ነው የሚያስፈራራኝ በሽጉጥ ምናምን እንዳልናገር ለአካባቢም ሰው በቃ አካባቢን ጠየ እንድሄድ ያስፈራራኝ ስለነበር ተመልሼ ወደ ልጅነቴ ወደ ማቃት ከተማ ተመለስኩ ያው ምሰራው ምንም ትምህርት የለም ልጅ ነኝ ገና 15 16 ዓመት ልጅ ስለነበርኩኝ መኪና ጥባለው ለልጆች ላላካለው ምናምን በቃ በዛ መሃል አንድ ሰው ረዳት ከኔ ጋር መኪና ረዳት መስራት ትችላለህ ሲል ከሱ ጋር አሱዙ መኪና ላይ ረዳትነት ጀመርኩ ይሰራ እስከ 18 እስከ 19 ዓመቴ እንደዛው ቀጠለ ያው ዘር እየሰራሁኝ ሳግኝ እየሰራሁ ሳጣ መኪና እያጠብኩ ነው እዛው ቀጠልኩ 19 ዓመት ሲሞ ላይ ያሰራኝ የነበረው መኪናው ላይ ብር አይከፍለኝም ነበር እና ብሩን አጠራቅሞ አዲስ አበባ ሄደ መንጃ ፈቃድ አወጣልኝ እዚህ መጥቼ መንጃ ፈቃድ አወጣሁ ከዛ በኋላ ያለውን ህይወት እግዚአብሔር ይመስገን ሹፍርና እየሰራሁኝ ራሴን አስተዳድር ነበር ራሴን ስራ ሰራ ነበር ያው ሲጣጣም ስሰራም ግን ዞሮ ዞሮ ምንም የሰው እጅ ድጋፍ ምንም አልፈልግም ሰራ ነበር እንዲህ እየሰራሁኝ ወደ አንድ ሀገር መኪናውን ይዤ ሄጄ እዛ ሀገር ላይ ኢትዮጵያ ውስጥ መነበረው ያለ መረጋጋት ይዤ በሄድኩበት መመለስ አልቻልኩም ወደ አዲስ አበባ መኪናው ከፍተኛ ረብሽ ነበር ያው በፖለቲካውም በምንም ኢትዮጵያ ውስጥ መነበረው ይዛሬ 5 አመት ገደማ እዛ ከተማ ላይ በቃ ቀረሁኝ እኔ መኪናውም እዛው ቀረ እኔም እዛው ከተማ ቀረሁኝ ወደ ሄድኩበት ከተማ ማለት ነው ያለኝ አማራጭ ባጃጅ ላይ ተቀጥሬ ባጃጅ መንዳት ነበርና ከባለግ ቤቴ ጋር የሚነበረው ተወቅ የተጀመረው እዛ ባጃጅ መነዳ ሰዓት የተዋወቅ ነው ኮንትራት ይዛ ቤሳዋ ይዘውላት ወደ ትምህርት ቤት አደርሳ መላልስ ነበረ እሷ በዛን ሰዓት 12 ያክል ተማሪ ነበረች 11 12 እንደዛ ተማሪ ነበረች እና በዚህ መሃል ግን ከተጋ ተቆራርጣችሁ ቀራችሁ ማለት ነው ሙሉ ለሙሉ ያው ጌጤን ሰረቀ የሚለው ነው ያሳደኩት ያበላሁት ያጠጣሁት የሚያስፈልገው ነገር ያደረኩለት እንዴት በባለቤት ያወርደኛል እኔ በሱ ነው የምተዳደረው በባለቤቷ ስራ ስለሌላ እንድሰራ የማይፈልግ ይሄንንስ አላመነችህም ጥቃት ደርሶብኛል ብለ ነገርካት ለሱ አላወራሁም በቃ ልተኛ ፈቃደኛ አልሆነችም እንዴት ልናሳድግው ሌባ ይሆናል የሚል ነገር ስለነበረ በብዙ ላሳምናት ሞክሬያለሁ እሱም አዋክባ አስወጣኝ ከቤት ያው ስራውን ስለሚያውቅ አስወጣኝ በአካባቢም እንዳልደርስ ያው ከህግ አካላት ጋር ቅርር በጣም ስላለው እዛ ውስጥም ስራው እዛ ስለሆነ አካባቢ ላይ እንዳልደርስ ያስደረገኝ መቀለ አንድ ለሁለት ወር ጎዳና ወጣኝ እዚያ አዲስ አበባ ያው እዚህ ሲመረኝ በቃ ትንሽ ብር አጠራቅም የመሰፈሪያን ማቆ ከተማ ይሻላል ያው ልጅነቴም ቢያንስ የሳለፍኩበት ጎረቤቶች ምንም አይጨክንብኝም በሚል ወደ ሰው ነው የተመለስኩት እንግዲህ መንጃ ፈቃዱን አውጥተህ ባጃጅ ሴት ሾፍር ነው ከባለቤት ጋር የተዋወቃችሁ አሁን ባለቤት ከሆነችው ሴት ጋር ባለቤት ከሆነችው ሴት ጋር የተዋወቅ ነው ባጃጅን በመነዳ ሰዓት ምን ነበር ተዋወቃችሁ እንዴት ነበረ ያው ተዋወቃችን አባቷ ናቸው ወደ ትምህርት ቤት እንዳደርሳት ኮንትራት ይዘው ማለት ጠዋት አድርሳለሁ ሲለቀቁ መልሳለሁ በዛ መሃል በነበረ ቅርብ ነው የተዋወቅ ነው እሱ 12 ያክፍል ሲጨርስ ወደ ውጭ ሀገር አግብቷት ሊወስዳት በ8 አመቷ ቃል ኪዳን የገባላት ሰው አለ ሃይማኖታችን የተለያየ ነው እና ያን ነገር አትፈልገውም ያጎቷ ልጅ ነው የምታገባው የነበረውና አትፈልገውም በፍጹም የዛ ህይወት ውስጥ እንድትገባ እና ከዛ ህይወት ለመቅረት ስትል ነው ከኔ ጋር በነበረው ቅርርብም ያው ፍቅረኝነትም ስለተጀመረ በመጠበቁት መንገድ ነው እርግዝናው የተፈጠረው ከዛ ለማምለጥ ውጭ ሀገር ነው ያለው ማቴዎስ ዳት ነበር 12 ያክል ፈተና እንደጨረሰች አንተ ግን ተቀጥረህ ነው ማለት ተቀጥረህ እሷን ማድረስ መመለስ ነው ግን በዛ መሃል የፍቅር ግንኙነት ጀምረናል ከመላመድ የመጣ የፍቅር ግንኙነት ማለት ነው ሴክሹዋል ግንኙነት አልጀመርንም ነበር ለረጅም ጊዜ ግን
ያን ታሪክ ከነገረች በኋላ ልትቀርም ትችልበት ከውጭ ሀገር ከዛ ቆጣልሽ ከማግባት ልትቀርም ትችልበት አንድ የነበረው የታየን በልጅነት አምሮ መፍቴ ብለ ወሰደችው ማካረገስኩኝ እንዴት ይህ ያስገድኛል ምናምን ነበር ያለችው ለኔም አልተነገረኝም በርግጥ እስከ አራት ወር ምናምን እስከደርስ ማርገዟን አላወቅኩም ነበር እዚህ መጣ የውጭ ፕሮሰስ ጀምራ ምናምን ምርመራ ላይ ነው ተንሰብ ወደ እንዳል ይታወቀው ከዛ በኋላ የነበሩ ጊዜያቶች ለኔ እጅግ በጣም ከባድ ነበር ምርመራ ማለት ወደ ውጪ ለመሄድ ፕሮሰስ ወደሚያገባ ሰው ለመሄድ እዚህ ግን ሆም ብላ ካንተ ጋር ለመቅረት ሆም ብላ ከኔ ጋር ለመቅረት ነው እርግዝ ነው እንዲፈጠር እኔም አላቅም ፕሮሰሱ እንዳይሳካ ነው አረገዘችው ሌላውን ቀጣይ ልጅም በምን ያድጋል ምናምን የሚለውን ፕሮሰስ አላሰብንበትም ነበር በፍጹም ምና እዛ እሷም ያርግዝና ከተፈጠረ በኋላ ከማን ነው ያረገሽው እንዴት ይሄ ሊሆን ቻለ በሚል ቤተሰቦቿ ትንሽ በወዲና በእሷም የሃይማኖት ልዩነትም አለ የአካባቢውም ሰው አይደለሁም በአካባቢውም ትንሽ የተከበሩ የደና ፋሚሊ ሰው ስለሆኑ አዋረድሽን ሃይማኖትም ውጭ ከሆነ ሰው እንዴት እንደዚህ ይፈጠራል ምናምን ብዙ አጉላሉ ቤትን የወለደችው እኔ ነኝ ልጄን የተቀበልኩት አርባክ እቤት ውስጥ በዚህ ዘመን ይሄ ማለት እኮ ከአራት ዓመት በፊት ማለት ነው ወዴት ላርጋት የትያል ሄድ ሰውታ እኔ ላይ መግደል እዛ ሙከራ ነው የሚያደርጉት እሷም ጠፍታ እኔ ጋር ቆብላ ገብታለች እሷ ላይም ከፍተኛ ነገር ነው በሚሪንዳ ውስጥ መድኃኒት ጨምሮ ሰጥተዋታል ፊል እንዲያረግ ልጅ እንዲወጣ በዛ ሁሉ ግን ያ ስላልተሳካ እኔን ወደ ማጥቃትና ወደ ማጥፋት ነው ሄድኩት አንደኛ ከልጅነቷ ጀምሮ ብር እየላከ ያስተማራት ምናምን ውጪ ያለው የነበረው ሰው ስለነበረ በፍጹም ደግሞ በፍቃደኛ አልነበረም ከኔ ጋር ትሩድልሽ ነበላሽ ተሽከ ጉድርዬ ዋጃሽ ከሚነደጋ እንዴት እንደዚህ ተሰልፈ ያለሽ ምናምን ለልጄ እና ተብጭ ቆረጥኩት ራሴ ልምዱ ነበረ ከዚህ ፊት ታቅ ነበር እንደዚህ ነገር በፍጹም ጭንቅ ያመጣው በቃ ፊት ውስጥ እኔ እንደ ከከተማው ጣርጌት ገጠር ውስጥ ነው የደበቅኳት የደበቅን እንደና ሚሰው የሚኖርበት ቤት አልነበረ ብለናል ጠብቁልኝ ተብሎ ምታስጠብቀው ከከተማዎች የሚሰሩ ገና አዲስ የሚሰሩ ቤቶች እንደዛ ያለው ቦታ ነበር ይዣት ሄድኩት እና ሳላስበው ነው መጣ የመጣው ራሴ ነኝ ምንም ግን እንትን አልነበረኝ ግንዛቤው አልነበረኝ እንደዚህ አድርግ እንደዚህ አድርግ የተባባልን ነው ልጅ የተፈጠረው ከዛ ጋር ያሷ ጭንቁስ ብትሆንም ራሴ ቆረጥኩኝ ከዛ በኋላ ግን አቆራረጥ የተከላል ነበር ይሁንናም ደሞ መቆም ስላልቻለ ኦቪ ሰውት ጠራው ወደ ከብና ወሰዳት ከዛም በኋላ በነበረ ሆስፒታልም ከደረሰች በኋላ ምን አንድ ወርተኛች ልጅ ማቆም ማመቂያ ክፍል ምናም ተከተተ ብቻ ቤተሰቦቿ በጣም ፍቃደኛ አልነበረም ከኔ ጋር እንዲሆኑ ልጅንም ለማየትም ፍቃደኛ አልነበረም በቃ ልጅ ለማደጉ ወላንድ ሰው ስጭና ናይ ተመለሽ ነው የሚሏት ያስፈራሩኛል እኔንም ልጅን ከሆስፒታል እናሰርቃለን እንደዚህ እናረጋን ቤት ምናም ሲሉ እዚህ ነበረች እህቴ ስላለች ደውዬ ነገርኳት ከጭንቄ መጣ ማለት በቃ ይቅርታ አድርግልኝ ያኔ ተፈጠረው እኔ አላደረኩም ብላትም ምንም ልታምነኝ አልቻለች ያን ልጄ ሰብድስት ወር ምናም እስኪ ሙለው እዛ እየተደበቅኩኝ እየተሽለኮለኩኝ ከአንድ ቦታ እየቀየር ምናምን ቆየን ጨረሻ ላይ ግን ለኔ ለህይወት የሚያሰጉ የቪላ ማስፈራራት ምናምን ሲመጣ ከዚህ ህቴን አለች እዚህ መሃል ግን እየሰራ ነበር አንተ አልሰራም ጊዜያዊ ተባራሪ እንዴት አድርጌ እሰራለሁ በአካባቢው በጣም እዛ የተዋለዱ ምናምን ስለሆኑ በጣም ማሰራት አልቻሉም ያው ስትሰራ የተዋወቃቸው ጓደኞች 100 ብር 200 ብር ታሪኩን ያወቁ ልጆች ሲረዱኝ ምን ሲሉኝ ነው እነዛ 8 ወራት ጊዜያት ያለፉት በዘማን ለሁለት ወር ምናምን ሌላ ወደ ሌላ አቅራቢያ ወዳለች ከተማ ሄጄ ለመስራት ሞክሬ ነበር አሉ በቃ ማድረገው ሳጣ ወደዚች አንድ ስጋ ያለችኝ እሷ ስለሆነች እህት ወደዚሁ ደወልኩላት እና አለችኝ ስመጣ ግን ባለቤቷ በፍጹም ፍቃደኛ ያው የድሮ ነገር ስለተቀረጸ ውስጡ ይናገራልም ይሁን ምን ይሁን ፍጹም ፍቃደኛ ነበረ አንድ ወጣ አደረገ ከቤት በቃ እነዚህን ሁለት አመት በከፍተኛ ስቃይ ውስጥ ነው ልጄን ለማሳደግም ለመኖርም የቤት ኪራይ ለመክፈልም በጣም በስቃይ ውስጥ ነው ያሳለፍነው ያው ጊዜያዊ መኪኖች አገኝ ሰራለሁ
ትንሽ ሙያም ስላለኝ ተገና መኪና ሀገርም ሰርቪስ ማድረግ ምናም ሰራለሁ። በዛ ምን አገኘ ነበር ምን ነው አንተና ይሄን ጥቃት በልጅነት ያደረሰብኝ ያልከው ሰው ቁጭ ብላችሁም ምንም ሁለታችሁ ምንም ያወራችሁት ነገር የለም? በፍጹም ፍቅር በፍጹም ግቢውን እንደረቀን ፍቃደኛ ነኝ። አካባቢው ላይ እዚያ እሱ ባለበት ኤሪያ ላይ ሁሉ እንድገኝ ሰው ተቀምጦ ምንድን ነው የሚሰማ? አሁን ወደዚህ ተመለሰ እንደው ያንን ሰው ስታይ ውስጤ የተፈጠረ ነገር ነበር። እንዴት አይፈጠርም? ስቃይ እኮ ነው፣ ስቃይ ነው። እንዴት ቢላሰደ እንደዚህ እንደሚቦራው አይደለም እኮ። እንደዚህ ክብረ ሰዶም ሲባል ከስሜት ጋር የተገናኘ አይደለም፣ ለማም ነው። ከማም መርከስ ነው። ከራስህም ከአምላክም ጋር የምትጣላበት ሊናንም የምትስትበት ስቃይ ይሁን ያ ነው። በጣም ስቃይ ይሁን። በትዳር ህይወቴ ላይም ከፍተኛ የሆነ ተጽዕኖ አሳድሮብኝ ዲህ እንጃ ቃላት አጣለታለሁ። በጣም ከባድ ነው። የምትደፈሩ ህይወቴ ነበር። ምናልባት አንተ በልጅነት በተመሳሳይ ልክ እንዳንተ በጣም በልጅነት በጣም ብዙ ጥቃት የሚደርስባቸው ሰዎች አሉ። ከዚህ በፊት በተደጋጋሚ በዚሁም የሬዲዮ ፕሮግራም የሰራናቸው አሉ። ህመሙ በተለይ ህክምና ካላደረክ አንተ አሁን ወዲያውን ወደ ህይወት ሩጫ ነው የሄድከው እንጂ ርፍ ብለህ ጊዜ አግኝተህ ራስህንም ለማዳመጥ ህክምናም ለማድረግ ብቻ እንደ ሰው የሚሰማህ ነገር ለማድረግ አቅሙም አንተንም አልነበረ። እንዴት ብዬ ጎዳና ላይ ነው ቀጥታ ከቤት ከሷ ጋር እንደወጣሁ የወደኩት ጎዳና ላይ ነው። ምን መሄጃለኝ? ከዛ ከድሬዳዋ ስመጣ ያረፍኩት እሷ ጋር ነው። ምንም አውቀው ሰው የለም። እሱን ያን ነገር አቀነባብሮ ከቤት እንደወጣ ሲያደርግ ምንም መሄጃ አልነበረኝም። ሲጀመርም ከዚህ መጥቼ እሱ ጋር እንዳረፍ ከጎረቤት ጋር ደጅቶ መጫወት ምናምን ፍጹም የተከለከለ ነበር። ከትምህርት መጣለሁ፣ ቤት ይገባለሁ፣ ይዘጋል። ያቺ ናግታ የትምህርቷ ሰዓት ስደርስ ነው የሚሄደው። ባለቤት በቃ ካንተ ጋር ያላትን ነገር ትዳሩን አምናበት ነው ወይስ ከዛኛው ውጪ ልታገባው ነበር ከተባለው ሰው ለመሸሻ ያክል ብቻ ነበረ? ከእርግዝናው ልጁ ከተወለደ በኋላ እናንተ ተስማምታችሁ አብራችሁ መኖር ቀጠላችሁ? ያው እሷ አንድም ከኔ ጋር በነበራት ፍቅር ነው ወደዛ ወደ ውጭ የሚሄዱን ፕሮሰስ ውጭ ሀገር ሊያገባት የነበረውን ሰው የጠላችሁ ከኔ ጋር በነበረው የምትዋወቅ ግንኙነት እኔም ሚስትሬንም ስላልደበቅ ስለምነግራት እሷን ቤት መናገር ማትችላቸው አንዳንድ ነገር ስናወራ በዛ በመላመድ ውስጥ በመጣ ነው አምናበት ነው። እኔም አምኜበት ነው ማለት ልጅ ተፈጥሯል፣ እግዚአብሔር ጸጋ ነው። እንደዛ ያለ ማስወረድ ምናምን የሚለውን በአእምሮዬም አልነበረም። ደግሞ ሰው ይረበኝ ነበረ እና እናት አባቴን በጉርፍ ነው ያጣሁት። በልጅነቴ መጥፎ የልጅነት ጊዜያት ነው ያሳለፍኩት። ስለዚህ ልጅ የኔ የምለው ልጅ ይመጣል ሲባል በጸጋ ነበር የተቀበልኩት። ያሳዝናል። በጣም ነው ልብ የሚነካው። እንግዲህ ልጅሽን ይዘህ አሁን በምን አይነት ሁኔታ ውስጥ ነው ያለኸው? ባለቤትህ ውጭ የተባለው ሰው አሁንም አለ? እሷን የመውሰድ ፍላጎት? ልጅን ጥለሽ ልጁን ለማደጎ ሰተሽ ወደ ነበርሽበት ሃይማኖት ወደ እናት አባትሽ ሃይማኖት ከተመለሽ አሁንም ወስድሻለሁ ነው የሚለው። አክቹዋሊ አሁን 4 ዓመት ሆኗል ከቤተሰቧ ጋር ምንም የስልክ ግንኙነት የለም። ይሄ የምልህ ግን ፌስቡክ ላይ አንዳንዴ ስትገባ ያው በዛ ነው የሚያወራት። አንዳንዴ ያወራል። ምን ይላል? አሁን ወስድሻለሁ ልጅሽን? ልጅን ልጅ ለቤተሰብ አይደለም በቃ ዞር አድርጉ ነው። አይፈልጉትም በፍጹም ልጅ። ትንሽ ሃይማኖታቸው ላይ የሷስ ምላሽ ምንድን ነው? እሱም በፍጹም አያትፈልግም። ፍላጎት የለም። ከአንተ ጋር ነው አብራችሁ? ከኔ ጋር መኖር ልጃችን አብረን ማሳደግ ብዙ ዋጋ ክፍላልኛለች። ብዙ መደረን እንጃ በዚህ ዘመን እንደዚህ ይደረግለታል። ሳይገባኝ ዋጋ የከፈለችልኝ ባለቤቴ ነች። ቢሰማን ልጅነቷን ትምህርቷን ከፍተኛ ውጤት ነበር ያመጣችው በዛን ሰዓት ወደ ዩኒቨርሲቲ ለማድረግ ብዙ ነገሯን ትከፍላልኝ ነው ማለት ራሷን ስታ ነው ወደ እኔ የመጣችው። እኔና ምን አይነት ቤተሰቦች ጋር የመጣችው የህይወቴ ባል ጋር በነበረው እንደዛ እንድቆይ ባለመፈለጉ ነው መልሰን ወደ ስቃይ ህይወት የገባ ነው። ሆኖም ግን ጥቂት ወራት ነበሩ እነዛ የስቃይ ወራቶች። ስራ አግኝቼ እየሰራሁኝ ነበር እና ግን ከልጅነቴም ጀምሮ ከዚህ አዲስ አበባ ከመጣሁ ጀምሮ በዚህ ልድፈረ በሚል ትግል ውስጥ መጥቶኝ ነበረ ከዚያ ፊት በሰደፍ በሽቁት ሰደፍ እኔ ከዛ ጊዜ ጀምሮ የሆነው እንቅልፍ የሲዛባ ሳልተኛ ስቀር ፀሐይ ላይ ረጅም ሰዓት ስቀመጥ ምናምን ግማሽ የጭንቅላቴን ፓርት ከፍሎ ያመኝ ነበረ ምግብ በስርዓት ካልበላው እና የዛ ስሜት ለረጅም ዓመታት ነበር። ያው ዝም ብሎ ነው ራስ ምታት ነው ቡና ጠስጠጣ ይተወኛል ምንም ስለው ነው እዚህ የደረስ ነው። ግን የዛሬ
አስር ወር ገደማ መኪና እየረዳሁኝ የተከተርኩበት መኪና ላይ ከፍተኛ ራስ ምታት አመመኝ። ምንም በቃ በቅስፈት ነው በቃ አይን ዳይኒ ላይ የሆነ እንደነጭ ነገር መጥቶ ጋርደ ግማሽ ፓርቲ መቆጣጠር አልቻልኩም። መግሬድ ማዘዝ አልቻልኩም። መኪናው ማቆም አልቻልኩም። አንድ ፓርቲ ሙሉ ማዘዝ ከኔ ቁጥጥር ውጭ ሆነብኝ። መኪናው ነው አንድ ቦይስት ድንገት እየነዳ እየሄድኩኝ ነው መንገድ ላይ እየሄድኩኝ ነው እየነዳው ነው የተከሰተው። ግን ለነዛ ሳምንታት በጣም ከፍተኛ የሆነ ማይግሬን የሚባል ራስ ምታት ያመኝ ነበር። በቃ ያቺ ቅስፈት ነች ለህመም የመነሻ። የሰው አልገባብኝም። እንደምንም አንድ ጎማ ሆኖ የመኪናውን ጎማ ወደ ቦይስት ከተትኩት እያተንፏቀቀ በራሳት ረጅም መንገድ ሄደው ቆመ። አካባቢ ላይ የነበሩ ሰዎች ተሯሩጦ ምናምን መኪና ውስጥ አወጡኝ ወደ ሆስፒታል ወሰዱኝ። ከያመ ሚመንሲዋ መንሽዋ ሰነጂ 10 ወራት አለፉ ማለት ነው። እንደዚህ ከታም አሁን ሙሉ ማለት በዚህ በኩል ያለው በቀኝ ፓርቲ ያለው ሙሉ ጆሮዬም አይኔም ማለት አይኔ ስለ ነጭ ነገር ነው የሚታይ። ጋርዶ በጣም ከተቀረብኩ ግን የሆነ ነገር ይታየኛል። አሁን በዚህ ቅርበት በኔና ባንተ ቅርበት ነጭ ነገር ነው የሚታይ። አንድ አይኔ ያህል ስራት እያየሁ ነው ባንዴ ነጭ ነገር ነው የሚታይ። ደምና ውስጥ ስትቆም አይነት ያለ ስሜት ነው የምታይ። ጣቶቼም ሙሉ ለሙሉ በቃ እጅሽ ይሄ ቀኙ እጅ ያው ላንቀሳቀሳቸው ስሞክር እንደምታይ ትግል ነው ይንቀጠቀጣል። መንቀጥቀጥ ነው እንጂ ምንም አቅምም የለም። አሁን እንደዚህ ታጥፌ ረጅም ሰዓት ከቆየሁም ለመዘርጋት ስቃይ ነው። አይዘረጋም። ያኛው ሰው ግራውስ ይሄ ኖርማል ነው። ያው የአቅም ማጣት ምግብ መዳከም ምናምን ነው የሚንቀጠቀጠው እንጂ ይሄኛው ፓርት ይሰራል። ግማሹ ፓርት ኖርማል ነው። ምንም አይነት ህመም አይሰማኝ። እግሬም ዘ ሴም ነው። ምንም ከእጄ ጋር የሚሰማኝ ስሜት ነው። እግሬም ብስነካው ምንም ስሜት የለውም። በመርፌም በውጋው ምንም ባረገው ምንም ስሜት አይሰማኝ። በድን የሆነ ስሜት ሙሉ ነው። እስከታች ቆዳዬ የፊቴ ሲሜንም እንደዚህ ምንም ይሰማኝ። በዚህኛው ፓርት ህመም አለ። ያው ኖርማል ሰው ነው እንደሚሰማው። ይሄ ፓርት ግን ምንም አይሰማኝ። እንደውም ለሶስት ወር ከፋሲካ ሳምንት ጀምሮ አልጋ ላይ ነበርኩ። አሁን ነው ትንሽ ህክምና ምን ሞከርከ? ካሌዶ ሆስፒታል ሞክሬ ነበር ለመታከም። ወጪው ከፍተኛ ነው። ትንሽ በዘንሰት አጠራቅሚያት በነበረው እህቴን በድብቅ ወጪ ምናምን ትንሽ እየረዳችኝ ሞክሬ ነበር። ያው እስከ 100 ሺህ ተስፋለው። ግን ማለት ህክምና በህክምና ማገገም ረጅም ጊዜ ይፈጃል። ያው ፊዚዮቴራፒ ራሱ ህክምና አለው፣ ግን ገንዘብም በጣም ይፈጃል። ለማሳጅ ራሱ የተጠየቁት በሰዓቱ ከ100 ሺህ ብር በላይ ቅድሚያ የምታስይዘው ገንዘብ። በዚህ ድሜ ማለት ብዙ ጊዜ አንተ ሆነ 28 ዓመት ወጣት ነኝ ያልከኝ፣ በጣም መልካም በቃ የምታሳዝን አይነት ወጣት ነህ። አይደለም ለራስህ፣ አይደለም ለልጅህ፣ አይደለም ለሚስትህ፣ ለሀገር የምትተርፍ ልጅ ነህ። ብዙ መስራት የምትችል ልጅ ነህ። በጣም አቅም ያለህ ልጅ ነህ። ያየህ ሁሉ የሚያዝንልህ ልጅ ነህ። እኔ በድሜ ይበልጥሃለሁ። በጣም ልጅ ነህ አንተ። ይሄ ነገር ህክምና ብታገኝ፣ ልጅህን ማሳደግ ብትችል። አሁን ትልቁ ህመም የአራት ዓመት ልጅዬ እኔ ጣፋንታ እንዳይደርሰው ታደጉኝ ብለህ ነው የመጣኸው። ይህንን ፕሮግራምም ስንሰራ በቃ አንተን እንዲታደጉ ነው። የዚህ ፕሮግራም የሚሰሙ አድማጮቻችን እንዲታደጉ ነው፣ እንዲደርሱልህ ነው። እውነቴን ነው የምልህ። እንዲህ በግልጽ ተናግሬ አላቅም። ሰዎች እንዲረዱ በጣም ብዙ ሰዎች በዚህ ፕሮግራም እገዛ አግኝተዋል። በጣም ብዙ ሰዎች ከችግር ወጥተዋል። በጣም ብዙ ሰዎች ካለባቸው የስነ ልቦና ጫና ተላቀዋል። ብዙ እንግዲህ በአመት ከ1200 በላይ ሰው ጋር ነው የምንሰራው። በቀን ከ15 ሰው በላይ ነው ቢሮአችንን እያንኳኩ የሚመጡት። ብዙ ሰዎች እገዛ አግኝተዋል። ግን በዚህ መጠን ሰው የተደራረበ ችግር የልጅነትህ ሳይታከም አሁን እኮ በልጅነትህ የደረሰብህ ነገር ገና እኮ አልታከመም። እሱ ራሱ ህክምና ይፈልጋል። አንድም በጣም የሚያስጨንቀኝ ከኔ ህመም በላይ ነው የልጄ ጉዳይ። ማቆሶ የለም እዚህ አካባቢ። ቤት ኪራይ መክፈል አቅቶኛል። ትንሽ ጠጋ በል። ቤት ኪራይ መክፈል አቅቶኛል። ምናልባት በሁለት ቀን አንዴ ምናምን ምግብ ስለምበላም ነው አንድም ሰውነት የሼክ የሚያደርገው። የምግብ በጣም መጎዳት አለ። ይህ ሁሉ አያስጨንቀኝ በፍጹም ነው የምልህ። በልጅነቴ ከባባድ ህይወት ፈተናዎች ስላለፍኩ እንዲህ ሲሆን፣ ግን ልጄን መጨረሻ አማራጭ መስጠት የምችለው ለእህቴ ብቻ ነው። አካባቢውም ሰው የሚለኝ ይህን የመሰለ ኑሮ እየኖረች እዚህ ፎቅ ውስጥ እየኖረች ልጅህ እኮ ጥሩ ኑሮ ይኖራል፣ ቢያንስ ልጅህን ለምን እዚህ ታስርበዋለህ? አብረህ ለምን ልጅህን ለእሷ አስጣት የሚልኛል። ህመሜን ግን ማንም አላየው። እኔ ለአምስት ለስድስት ዓመት የተሰቃየሁትን የመደፈር ስቃይ ልጄ ላይ ቢደገምስ እላለሁ። አንድም ደግሞ አጠገቤ ቁጭ ብሎ ከሚራብ
ተሰደውና የሚሆነው ይሁን ይላል። በዚህው ዝግ ውስጥ እግዚአብሔር መስከረ ነው ስለማሚ ለደቂቃ አስቤላክ። ወጣም ተማስበው ልጅ ምን ይሆናል? እዛ ቢሄድ እኔ ታመምኩትን ቢታመም ምን ቢሆን ኢትዮጵያዊ ነኝ። በሃይማኖት በመግባር ፈጣሪን እየፈራ ከእንደዚህ ያለ ኃጢአት ነውርም ርቆልኝ እንዲያድግ ነው ፈልገውና ለሰጣት ወስናለሁኝ። ቤት ውስጥ እንራብ ስንቸገር ሳይ ለሶ ለቲ ለሰጣት ወስነና ልጄ ላይ ደግሞ መልሶ ቢደከምላለሁ መልሶ ያምኛል። እግዚአብሔር ምስክሪ አንድም ቀን ለደቂቃ መታመሚን አስቢዋለሁ። አሁንም ለኔ ብዬ አይደለም እዚህ ቦታ የመጣሁት ልጄን አድርልኝ። ለሷ እንዳልሰጥ እዛ ተደፍሮ በዚህ አቅሙ በዚህ ልጅነቱ ልጄ በጣም ቆንጆዬ በጣም ወደው የሰው ካሳ የተሰጠኝ እግዚአብሔር በጎርፍ አደጋ እናት አባት ቢነጥቅ ልጅ የሰጠኝ ካሳ የሰጠኝ በጣም ወደው ልጄ ነው። ወስኝ ለሰጤ ልሰጣት እላለሁ። በቃ ይኖር ጥሩ ኑሮ ቀጣይ አራት ዓመትም ስለሞላ መስከረም ላይ ትምህርት መግባት አለበት መማር አለበት ከፍላት አስተምረዋለች ቢያንስ ይኖር እሷ ጋር ይግባ እልና አመን ካላመንክ በድብቅ እየወጣሁ እንቅልፍ ኪኒን እየወሰድኩ ነው የምተኛው እንጂ እንቅልፍ አይወስደኝ። ቢያንስ ልጄን አድነው። እኔ ቀላል ነው ስለ እግዚአብሔር እላለሁ። ስለ እግዚአብሔር ደግሜ ምንም የኔ ጉዳይ አሁንም አያሳስብም። እውነት ነው ከፍተኛ ስቃይ ውስጥ ነው ያለው ተማም ውስጥ መራብ ውስጥ። ቢያንስ ግን ይሄ ልጅ ለሀገርም ይትረፍ ለእኔም ይትረፍ ጥሩ ልጅ ንጹህ ልጅ ይደግልኝ። ቢያንስ እዛ ውስጥ ገብቶ ተደፍሮ አሁንም እኔ ተቋቁሜ ያለፍኩት ያን ጊዜ ያን ስቃይ ያን ከባድ ጊዜ ዛሬ ድረስ ያመኛል። ግን ስለ እግዚአብሔር ልጄን አድኑልኝ። በቃ ባለቤት እንዴት ናት? ያው እኔን በማስታመም ረጅም ጊዜ ተጎርታል። ከአራት ወር ከአምስት ወር በላይ ነው የተኛሁት ቤት ምንም መገላበጥ አልችልም። ሽንት ቤት ነው የምጠቀመው። እኔን ለማስታመም ትሞክራለች። ደጅ ወጥታ ደግሞ ምግብ ማምጣት አለባት። በዛ ስቃይ ውስጥ እሷም እጅግ በጣም ተጎርታለች። ወደዚህ እንደምትመጣ ታውቃለች። ጠበል ሄዳለሁ ብያት ነው የወጣሁት። ምናልባት ውስጧ እንዳይጓጓም። ይህን ታሪክ ደግሞ እግዚአብሔር በሚያውቀው ከእናንተ ውጭ ለማንም ነግሬው አላውቅም። በቃ ይቅር በላቸው ነው ብለው ሁሌ በቃ በድሏል አጥፍቷል። ምናልባት በስጠት ነው እኔ ህይወት ላይ እንደዛ ሲያደርግብኝ የነበረው ውስጤ ይቅርታ ነበረ። አሁንም ይህንን ለማድረግ ይቅር ለማለት የበደለህን ሰው ልጅነትህን ያጨለመውን ሰው በሰው ልጅ ላይ ይደረጋል ተብሎ ከሚታሰቡ አረመኔያዊ ድርጊቶች አንዱ ብቸኛው የሆነውን ነገር ፈጽሞብኛል ብለህ የምታምነውን ሰው ይቅርታ አድርገህለታል ማለት ነው። እግዚአብሔር ልጅን ሳየው በልጅን ተወልዶ ሳየው ብዙ ነገር የሚያስረሳኝ በቃ ቂሜን የረሳሁበት ልጅ ነው። ቂም ይዤ እንዴት አሳድጋለሁ ልጅን? ቂም እንዴት ለልጅ ያተርፋለሁ? ማውራ እኮ መደፈር ስልህ እንዲህ ቀላል በአንድ ሌሊት ውስጥ እስከ ስድስት ጊዜ እስከ አምስት ጊዜ የነበረ ቀላል አይደለም። ግን እንደዚህ በህመም ውስጥ ተይዤ በእግዚአብሔር እጅ ተይዤ እንዴት ሰውን ይቅር አይደለም ግራ አድርጌለታለሁ። ግን የእኔ ይቅርታ ማድረግ ሰው ይሆን አላስተማረው። እኔ ልጄን መልሼ እሱ ቤት ሰጥቼው ልጄ ላይ ቢደግም ውስጥ እኔ ነኝ እጅ ይቅር ያልኩት። እሱ ከዛ ኃጢአቱ መች ላይማር ይችላል። አሁንም እዚያ ህይወት ሊሆን ይችላል። ደግሞ እንደሚሆነው እርግጠኛ ነኝ። ከዛ ድሮ ከነበረበት መጠጥ አሁንም ከፍቶ ነው ያየሁት ባየሁ ሰዓት ልጄ ላይ ላለመድገሙ ምን ዋስትና አለው? የት አባቴ ልክተት? ልጄ ምን ውስጥ ምን ጉርጓር ልክተት? ከኔ ጋር አብሮ ይራብስ። እኔ ምናልባት በቀን አንድ ዳቦ ሊሆን ይችላል የምበላው። ግን ልጅህን አንተ ልጅ ሊኖር ይችላል አንድ ዳቦ በልታ እንዴት እለፍ ትለዋለ? ልጅ እኔ ቻል አደረገዋለሁ። ልጅ አይችለውም። ይህን እያየህ መታመም ሌላ ህመም። እግዚአብሔር ምስክር ህመም ይረስችዋል። እየታመምኩ እየተሰቃየሁ ነው። በዚህ ህመም ውስጥ በሁለት ቀን አንዴ በቀን አንዴ ልበላም እችላለሁ። ግን አሁንም አሳስቦኝ እዚህ ቦታ የመጣሁት ምናልባት እኔ እግዚአብሔር ምሮኝ ድኜ እንደ በፊቱ ማስተዳደር እነሱን መርዳት እስከችል ድረስ ልጄ ቢያንስ ምንም ችግር ሳይደርስበት አእምሮ ሳይቆሸሽ ኃጢአት ውስጥም ሳይገባ እንዲቆይልኝ ፍላጎት። እስኪ እንመለሳለን። በጣም ብዙ ሰዎች ይደውሉልናል ብዬ ተስፋ አድርጋለሁ። በጣም ብዙ ሰዎች ከአንተ ጋር እንዲሆኑ እንዲያግዙ እንዲረዱ እንዲደግፉ እንዲያነሱ አንተንም ልጅህንም
ባለቤትህንም ትዳራችሁንም እንድትታደጉ ሰው የመሆናችን ትርጉም ሰው የመሆናችን ምስጢር የወደቀውን እጃችንን ዘርግተን እንድናነሳ ስለሆነ እንድንደግፍ ስለሆነ በዚህ ሁሉ ህመም ውስጥ ሆነ በዚህ ሁሉ ስቃይ ውስጥ ሆነ አሁንም ተስፋ አለ አሁንም ስለተወለድ ታስባለ አንተ ላይ የደረሰውን በደል ውጠ ቺለ ከመም ጋር እየታገልክ ለልጅህ ቂም ላለማውረስ ለልጅህ ስቃይ ላለማውረስ ልጅህን ደህና አድርገ ለማሳደግ አሁንም በዛ እምነት ውስጥ ነው ያለኸው። ይሄ ምናልባት ከብዙ ወንዶች ከብዙ አባቶች ከብዙ ልጅ ከሚያሳድጉ ሰዎች ያጣነው ነገር ነው። ልጅ ወለደ ሰው ነው ባንተ ላይ ጥቃት ያደረሰው። ቀድሞ ወለደ ልጅ አንተ ለልጅህ ይሄ ነገር እንዳይገጥመው ነው መከራ ያያየህ ያለኸው። በዚህ ሁሉ ስቃይ ውስጥ ሆነ ምናልባት እኔ ፊት ለፊት ያየው ስለሆነ ያለበት ሁኔታ በጣም ከባድ ነው። ህክምና ድጋፍ ያስፈልጋል። ከዚህ አንተ እንደገና አገግመህ ደህና ሆነ መስራትና ቤተሰብን መምራት እንድትችል ኢትዮጵያ ውስጥም ከኢትዮጵያም ውጪ በጣም ብዙ አድማጮች አሜሪካን ሀገር አሉ። አስተራቂ ሬዲዮ ፕሮግራም አድማጮች በደውልን ቁጥር ብዙ ሰዎችን የሚያግዙልን እዚህ ለብዙ ሰዎች መተው ምስክርነት ሰጥተዋል። አሜሪካን ሀገር ከፍተኛ ህክምና እንደሚያስፈልገም ስለማቅ ነው። እዛ ሀገር ያሉ ያስተራቂ ሬዲዮ ፕሮግራም አድማጮች ባንተ እጅ ስልክ እንዲደውሉልህ ነው መፈልገው። እጅ ስልክ እንሰጣለሁኝ። ኢትዮጵያ ውስጥ አዲስ አበባ ውስጥ ከአዲስ አበባ ውጪ አውሮፓም ያሉ ብዙ አድማጮች አሉ። በአፍሪካም በአረብ ሀገርም በተለያዩ ቦታዎች አሉ አድማጮቻችን። ሁሉም እንዲደውሉልህ እንዲያገዙ ነው መፈልገው። በተለይ ግን አሁን ላለህበት ሁኔታ ሰው እየበላ ህክምና እንኳን ቢሆን እኮ እየበላ እየጠጣ አይደል? በዚህ ስቃይ ውስጥ ግን ትዳራችሁ አለ ደስ የሚለው ነገር ሰው ሁሉ ነገር ሞልቶ ተርፎለት ምናምን እኮ አይደል? ትንሽ ነገር ዋቀጠነ ብሎ ይለያያል። በጣም ጀግና ሚስት አለች። ልጅነቷን የሰጠች እንግዲህ 12ኛ ክፍል ተፈታኝ ከነበረች ከዛሬ 5 ዓመት በፊት አሁን ገና 20 ቤት ያለች ልጅ ናት። የ23 ዓመት ወጣት ልጅ ናት። በዚህ ትግል ውስጥ ናችሁ ያላችሁት። በራችሁን ዘግታችሁ ነው የምታለቅሱትና ለዚህ ቤተሰብ መድረስ ስለሚያስፈልግ ነው። ቁጥር እንድትሰጠኛለ በዛ ቁጥር እንዲደውሉልን እናደርጋለን። ንገረኝ እስኪ። እሺ እሺ 0973 ሚለው አይደል? አዎ 0973 44 16 72። ከስቱዲዮ ከወጣን በኋላ ከስድስት ሰዓት በኋላ ደውሉልን። ዳዊት ብላችሁ ደውሉ። አደራ የምትረዱት የምታገዙ ሰዎች ብቻ ደውሉ። እኛ አሁን ካለፈው ታሪክ ጋር እሱም ይቅርታ አድርጓል ከዛ ታሪክ ጋር ማለፍ አንፈልግም። አሁን ያሉትን ቤተሰቦቹን ነው አሁን ያለውን እሱን ነው ማንሳት የምንፈልገው። እና እሱን ለመርዳት የምታስቡ ብቻ ማገዝ የምትፈልጉ ሰዎች ብቻ ደውሉና አግኙት ለማለት ነው። በ0973 44 1672 ወይም የኔ እጅ ስልክ ላይ ማስተራቂ ፕሮግራም ስልክ በ0994 92 21 21 ላይ መደወል ይችላሉ። እስኪ አዲስን እናስገባውና ተመልሰን እንመጣለን። ሰላም፣ ዳዊት ነኝ። ችግሬን፣ ህመሜን፣ ስቃይን በእኔ የደረሰብኝ በልጄ እንዳይደርስ ስል በአስታራቂ የሬዲዮ ፕሮግራም ላይ እንድታግዙኝ እንድትረዱኝ በእግዚአብሔር ስም የተማጸንኳችሁ ልጅ ነኝ። ሆኖም ግን ፕሮግራሙ በተላለፈበት ሰዓት እኔን መርዳት ማገዝ ለምትፈልጉ ሰዎች የአካውንት ቁጥሬን ሳልናገር ነበር የወጣሁት። አሁን የአካውንት ቁጥሬን እናገራለሁ። 1000 ማለትም 130 34 08 2 4 23 1034 05 82 42 3 የንግድ ባንክ አካውንት ቁጥር ነው። እኔን መርዳት ማገዝ የምትፈልጉ ሰዎች በዚህ ታገኙኛላችሁ። አመሰግናለሁ። አዲሱ አለሙ የአስታራቂ የሬዲዮ ፕሮግራም ስራ ባልደረባ የቢሮ ብዙ ሰዎች እንግዲህ እዚህ የምጠራቸው ሰዎች አዲሱ ነው የሚሉት
ቢሮ ላይ ብዙ ሰው ይመጣል። አው ከባለ ጉዳያችን ከዳዊትም ጋር ካንተ ጋር ነው አብራቹ ሰርሰሩ የነበረው ወደፊትም ትሰራላችሁ ይይ አተስፋ አድርጋለሁ። እንዴ አይነት ችግሮች የስነልቦና ጫናቸው በጣም ከፍተኛ ነው አይደል? በዳዊት ጫናቸው በጣም ከፍተኛ ነው። ከሱ ጋር አንድ ላይ አብሮ የሚሰራ ስራ ነው። ግን ህክምናው ደግሞ አሁን ህክምናውና አሁን ያላችሁበት ሁኔታ የቤት ክራይ መክፈል ዳቦ መግዛት እነዚህ ነገሮች መስራት ማትችልበት ሁኔታ አንተም ባለቤትህም ልጅህም ያላችሁትና እሱ ላይ ትኩረት አድርገና ወራን እንጂ ስነልቦናጫ ነው በጣም ከፍተኛ ነው። እስኪ ስትገናኙ የነበረውን ነገር ንገረኝ አዲስ። ያ መጀመሪያ ጊዜ ያው መቼም እንደ እንደምታውቀው እኛ ጋር ብዙ ሰው ይመጣል። የቢሮ ፎርም እናስሞላለንና የሬዲዮ ፎርም የኮንሰንት ፎርም ይባላል። እሱን ፎርም እናስሞላው ብዙ ሰው ነው። በወቅቱ ሳገኘው በጣም አሁን እንደሰማው ነው ከፍተኛ ጫናና አንዳንዴ ምን አይነት ነገር ላይ ነው ያለነው ይሄ ሰዎች የምንረዳበት መናገዘበት መንገድ በጣም ሊሳፋ ይገባል ብዬ ነው እኔ እንደግል ማስበው። ምክንያቱም አንዳንዴኛ ይጨንቀናል ሰዎች ወደኛ ጋር መጥተው መርዳት ማገዝ የማንችልበት ነገሮች ሲመጡ ብዙ ጊዜ ከዚህ ከስፖንሰርሺፕ ጋር ብዙ ጊዜ እናወራለን በግልምና ሰዎች ለምንድን ነው ስፖንሰር ማያረጉት ለምንድን ነው ማያገዙን እንደዚህ አይነት ሰው ሲመጣ ለምንድን ነው እኛ እጥረት ውስጥ መንገባው ሰው ለምን አይታገዘም የሚል ብዙ ጊዜ በግል እናወራለንና የዳይት ነገራችን ላይ እሱ ላይ የሚችለውን ያክል ይሄዳለው አቅሜ ሲደክም ማይኑ መስራት ሳልችል ስቀር አቆማለሁ ብዬ ነው ማምነው። በርግጥ ሰው ጋር ሄደ አንኳኩተ እኛ ከሰኞ እስከ ቅዳሜ ድረስ ቢሮ ነው እናሳልፈው ለምን አንተም እዛም ይመጡ ሰዎችንም ለማስተናገድ እንኳን ጊዜ የለንም እንኳን ዞረን ስፖንሰር አርጉን ደግፉን ለማለት ይቀርና ግን ሚሊዮኖች የሚያደምጡት ፕሮግራም ነው። ብዙ ሰው ከእንባ ጋር የሚሰማው ፕሮግራም ነው። ህይወት ላይ የሚሰራ ፕሮግራም ነው አይደል? ህይወት ላይ ሰው ላይ ነው የምንሰራውና ሰዎች ብዙ ጊዜ ከሚደግፉ ሰዎች ቢሮን አስተራቂን ሲደግፉ ቢሮን ሲደግፉ እዚ ቢሮ ቁጭ እዚ ስቱዲዮ መጥቶ የሚያለቅሰው ወደ ስቱዲዮ ኮማና መጣቸው በጣም ብዙ ታሪኮች አሉ። እንዳልኩ አዲስ ኪሱ ስንት አለ 100 ብር አለ ኔጋ 100 ብር አለ ብለን አዋተን 200 ብር ሰጥተን ምን ሸኘውም ሰው እኮ አለ አይደል? ታቅማችን በላይ ሲሆን በጣም ብዙ ነው። በቃ ኪሲ ውስጥ ያለው ነገር እስኪያልቅ ድረስ እሰራለሁ ሳልችል ስቀር አቅሜ ሲደክም አቆማለሁ ብዬ ነው ማምነው በግሌ እንጂ። አዎ ነገር ግን እንደዚህ አይነት አሁን እንደ ዳይት አይነት ኬዞች ብዙ ጊዜ መቼምኛ እንዳልኩ ነው ሙያችን ነው ስራችን ብለን ነው የነጻ አገልግሎት ነው እየሰጠን ያለ ነው። በቢሮ ላይ ምን ደግፋቸው ሰዎች ከኛ አቅም በላይ ሲሆኑ ብዙ ጊዜ አድማጮቻችንን ይሄን ስለ ደሙ በጣም ብዙ ሰው ተረርቷል። በጣም መልካም ከውጭም ከሀገር ውስጥ በግልም በጋራ እናገኛቸው በጣም መልካም ሰዎች አሉ። ሰው የሚራዱልን እነሱ ትኩረት እንዲያደርጉ ነው ዞሮ ዞሮ። ነገር ግን ወደ ዳይት ስመጣ አንዳንድ ጊዜ አንድ ችግር ብቻ ይዞ የሚመጣ ሰው አለ። ግን ተደራራቢ ችግሮች በተለይ እሱ ላይ ደረሰው። በነገራችን ላይ ዛሬ የሚናገረው ታሪክ ለኛ ነው መጀመሪያ የነገረው ባለቤቱ እንኳን አታሽ። ይሄ ቀላል ነገር እንዳይመስል ምን ያህል እንደተጎዳ ነው የሚያመለክተው። ምክንያቱም ሰዎች ይሄን ታሪክ እንዲሰሙት እንዲማሩበት እንዲረዱትም ጭምር ነውና በተቻለ መጠን አብረን እንቀጥላለን። አንተም እንዳስተላለፍከው እኔ ዋናው ታርጌቱ እሱ እንዲያግዙት ነው። በተለይ የሚያግዘው ሰው በዚህ በአቅምም በተለያየ በህክምና የሚያገዘው ሰው እንዲደውልለት እንዲያናገረው እኛንም መጥቶ ቢሮ እንዲያገኘን ቀጥታ እሱን ማግኘት ስለሚቻል ይሄ እንዲያረጉ ነው። በጣም የሚያሳምም ታሪክ ነው። እኔ በፍጥነት ወደ ሬዲዮ እንዲመጣም አንዱ የፈለኩበት ምክንያት አንገብጋቢ ነው። ምንም ልትለው አትችልም። የስነልቦና ክትትል ብትለው ምን በልቶ ምን ላይ ሆኖ አንዳንዴ ጊዜ የሚሰጥ ነገሮች ላይ ሲሆን እኛ ያው ሰፊ ሰዓት እንወስዳለን ከቢሮ አሰራር ጋር። ነገር ግን ምን አድርገን የሚለው ነውና በፍጥነትም አድማጮች ሰምተው እንዲረዱት ነው ወደዚህም ተነጋግረን እንዲመጣ ያደረግነውና በጣም የሚያሳምም ነው። ልጁ ያለበት ሁኔታ ባለቤቱ መልካም ሴት ናት። በነገራችን ላይ ትልቅ ማድነቅ የምፈልገው እሷን ነው። በዚህ ሁሉ ችግር ስንት ቻንሶቿን ስንት ድሎቿን መስዋዕት አድርጋ መሆኗ ይሄም ዋጋ ትዳር ማለት ግንኙነት ማለት ምን ያህል ዋጋ እንደሚያስከፍል ምታስተምር ሴት ናትና እሷም ባለችበት እናመሰግናለን። በቀጣይ ደግሞ አብረን እንሰራለን በያስባሉ ደግሞ እግዚአብሔር ይረዳዋል ሰዎች ይረዱታል ብዬም ተስፋ አረጋለሁ። እኛ ግን እንደ ቢሮ ግን ከጎኑ እንደምንሆን ቃል ገባለሁ ማለት ነው። ብዙ
ታሪኮች የሚቀርቡ ታሪኮች አንዳንድ ያሳመመው ቢሮም ብዙ ነገርን ሰማና በቃ ይሄ ድንዝዝ የሚል ነገር የለም በቃ ነው ሲበዛ መፈጠር ተከታታይ ነገሮች ሲሆን መፈጠርን ተጣላለና ከዚህ ሬዲዮ ፕሮግራም አንዳንድ ሰዎች ይጠይቁናል እንዴት ነው እናንተ ግን ቆማችሁ የምትሄዱት እንዴት ነው ይሉናል ማለት ደና ለመምሰልን ሞክራለን ግን ያሳመመሃል እኔ ላለመታመን ብዬ ዳዊትን እንዳይረዳ እንዳይታገዝ ማድረግ አልችልም የሱን ችግር ሰው ፊትስ ያለቀሰመም አለው ያስጨንቃልና ከዚህ ነገር ጋር ታግለን ነው እንግዲህ ላለፉት 5 6 7 አመታት አብረን የቆየነው ከዚህ ህመም ጋር ዋጋም ስላለው በዚህ አጋጣሚ ደግሜም ማለት መፈልገው ሰዎች ከኛ ጋር እንዲሰሩ ነው አሁን ምናልባት ወደ መጨረሻ አቅማችንን እየተፈታተነ ያለ በጣም ብዙ ነገር እንዳለ በቢሮ እስኪ ምን ደረጃ ነው ያላችሁ ተብሉን ወደ 250 ካሬ የሚጠጋ ቢሮ ነው ከፍተን አይታል ቢሮአችንን እጅግ በጣም ዘመናዊ ቢሮ ነው ያ ቢሮ እንዲዘጋ አንፈልግም የሬዲዮ ፕሮግራሙን እንዲቋረጥ አንፈልግም ግን ሰዎች አብረውን እንዲሰሩ ነው የምንፈልገው አብረውን እንዲሰሩና እመተው እንዲጎበኙን ምንድነው እየሰራችሁ ያላችሁት ብለው እንዲጎበኙን ነው የምንፈልገው በዚህ ሰዓት እቺን መልእክት ነው ማስተላለፍ የምንፈልገው ዳዊት ግን ባለ ታሪካችን ስለሆንክ ታሪክህን ስላካፈልከን እጅግ በጣም አመሰግናለሁ ስልክህን ደግማለሁ እና ሙዚቃ ታድምጣለህ እንዴ ብዙ አይደለም ለቀሱ ይወራጣል ወደ ሃይማኖት ሲውላ ታለ ሙዚቃ ጋብዘን ስለሆነ ምንወጣው በ0973 44 1672 ላንተ ይደውሉ በጂ ስልክ 0973 44 1672 የቢሮውንም ስልክ አስተዋውቀና ቢሮ ደግሞ መደወል የምትፈልጉ በጂ ስልክ ነው 0994 92 21 21 0994 92 21 21 ላይ መደወል ትችላላችሁ አስተራቂ ሬዲዮ ፕሮግራም ነው ስታደምጡ የነበረው ሳምንት እንመጣለን የምትለው ነገር ካለ እንስማ ማለት መጀመሪያ እናንተን እግዚአብሔር በጣም ያክብርልኝ አሜን ማለት ታምሜ ተኝቼ በነበረ ሰዓትም አዳምጥ ነበር የእናንተን ፕሮግራሞች አንድም እዚህ ለመምጣቴ ምክንያት እሱ ነው ምናልባት ህይወት ባንድ በኩል ብትችል በሌላ መንገድ ደግሞ የሚረዱን ሰዎች ታዘጋጃለች ሁሉም በሮች ሊዘጉ አይችልም በፍጹም እግዚአብሔር ማለት እግዚአብሔር ነው የሚጠቀምባችሁ እናንተ እግዚአብሔር በእናንተ ውስጥ አድሮ ደግሞ የኔንም ችግር ይሰማል ብዬ ስላመንኩኝ ነው በህይወት ዘመኔ ሰው ፊት አልቅሼ አላውቅም በህይወት ዘመኔ ይህን ችግር ተናግሬ አላውቅም ምንም ከዚህ በላይ ችግሮች በደልም ቢኖር በይቅርታንም አልፎ እግዚአብሔር ያክብራችሁ ለትውልድ ነው የተረፋችሁት የኔ ልጅ አዳንክ ማለት ትውልድ ነው ያዳንከው ነገ ጥሩ ኢትዮጵያዊ ልጅ ነው የሚሆነው እግዚአብሔር ያክብራችሁ ከማለቶች ምን እላለሁ አመሰግናለሁ በጣም አመሰግናለሁ እኔም አዲስ አንተንም አመሰግናለሁ ሳምንት ተመልሰን እንመጣለን እኛ ደህና ስንሆን ሁሉም ነገር ሰላም ይሆናል ፈጣሪ ኢትዮጵያንና ህዝቦቿን ይባርክ ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር